በከፍተኛ ጥንቃቄና ትኩረት መሆን አለበት። በተጨባጭ ማስረጃ በዚህ ወር ወደ ጣሊያን ተበረረሽ። ሳሳድድሽ መኖሬ ነው። የገዛ ዘመድህን እንኳን ገመናት ሸፍንለት። እንዳታረጉ ዲፈርላት ይያልሽ ነው። አንሰከናለ ምንም ማለት ዳነች ከዘስ ምን እየተደረገ ነው? እኔ ያለው ሴቶቹን የሚፈልጓቸው ለሶስት ፐርፐዝ ብቻ ነው። ለኔ በጣም የሚያስፈልገኝ ሶስተኛው ደሞ እስከዘም ያደርገን ያልጋለ ጫታ ፍልስፍን በስሜት ፈረስ እየጋለበ ወሲው ዓለም ይለ ናይ ዘንግሮ ወንዶች በሉ ተባሉ እኛንም ችላ በሉ አራባሽ ተበዳይንም ባማበስ ይጠይቃል ሊገውን ነገር አላገኘው ነው። ያንቺ ልጅ ማለት የኔም ልጅ ማለት ነች። ዋና ጉዳይ ፍቅር ነው። ተጉሳቁላል በሰላም ነው? በጣም ከባድ ጊዜ ነበር ብቻዬን ያሳለፍኩት። በጣም እኮ ነበር ምርር ያለኝ። ህግ የሚባል ነገር አለ እኮ። ህልም ተፈርቶ ሳይተኛ ይታደርም ይላሉ አባቶቻችን። ነገሩ ወዲህ ነው። ምንድነው? እስከዛሬ ነገርሽ ማላቀውን ነገር ልነግርሽ ነው። ማን ብትሆን ጥሩ ነው? አፈርልሽ እኮ ነው ያሳደግኳት። ቃሌን ለመጨረስ ትንሽ ጊዜ ነው የቀረኝ። የምን ቃል? ስለ አባቴ ነው እንዴ? አባት የምን አባት ነው? ይሄ ለኔ በጣም ከባድ ነው። ምን? ተያይዘን ነው የምናልቀው። ንገረ። እንኳን ለልጄ ለራሴ እንኳን አልሆንኩም። እሺ ደግሞ ምን ማለት? ያሉት ከሚጠፋ የወለዱት ይጥፋል። ልጄን አገኛታለሁ። ልጅ ይወልዳቸዋል። ልጅስ መንገድ ላይ መጥቼ ጥያት ሲድ የምርክ ነው። ልጅ ሻርለችም እንዴ? አታስጨንቀኝ። ገና እኮ ማረጋገጫ አላገኘሁም። 200% እርግጠኛ ነኝ። አንቺ ወይዘሪት ነሽ እንዴ? ያማቸዋል።